روك بوتان يالو تنيو دي يتن دالش نگرين ينا بافات اي سولو كلش عالو زيبي اندازار اللي مالتي چگروفتنين كنا هولي عر اللي ماري من مالتنو يو مچيم سلادو قونا تاوك عالار اللي رامو اها كنا هيرگار ودزا سنهير نگروش تنش توساس سبو اهو من مارد رقن دال بينا لوك كنا هيرگار ጉናት በህይወት እንዳለች ድሮም ታውቃለች መርማሪው ላቀጥራ ነበር ግን መርማሪው በጉዳዩ ላይ ክትትል ያደረገ ያለ ባልታወቀ ሰው ተገደለ አው አሁን እንደምትናደድብኝ አውቃለሁ ልክም ነህ ግን ይሄንን ጉዳይ ለመከታተል ስነሳ እንደዚህ ያለ ነገር ይፈጠራል ብዬ አላሰብኩም ነበር እንዴት ማወቅ ይችላልው ማለቴ ባስብ ኖሮ እንደዚህ ለማድረግ አላስብም ነበር በዛ ላይ ጉዳዩ የናስ ነገር ነው ገባ አይደል ራሞ ሲበል ስለፈጠረሽ አምላክ ለታሳብጂ ነው እንዴ አሁን ችግር ውስጥ ነሽ አይደለሽ ምን ብቻ ንገሪኝ ማለቴ አይደለሁም እሺ በይ አሁንኑ መጣው እሺ ግን ስትመጣ ያሰብክበት እሺ ውድ ሚስቴ ሲበል እዚህ ነገር ውስጥ ስትገባ በፍጹም አደጋ ይኖራል ብላ አላሰበችም ብላ አሰብ እንደዛ ባስብ ኖሮ ቀጥታ አንተ ጋር ነበር የምመጣው አው ደግሞ አለው አሁንም ችግር ውስጥ ነኝ ግን አሁን ላይ አይደለም እሺ በደንብ ሰምተኛል አይደለ ራሞ እባክህን ተረዳኝ በቃቻው ዶግ ባፋጣኝ ወደ ኢስታንቡል መመለስ አለብኝ ቢገባኝ ደስ ይለኝ ነበር ሲበል ይሁን ችግር ውስጥ ናት እዚህ ያለው ነገር አንተ ተውጣው መመለስ አለብኝ ይሄ ቀውስ በአንድ ሰዓት ውስጥ ገንዘቡን ካላገኘንለት ንጹህ ሰው ይገላል ምን ልናደርግ እሱ እንዳይፈጠር እናረጋለን ትሰሚያለሽ እዚህ ጉዳይ ውስጥ አትግቢ እሺ ገባኝ እሱን መጀመሪያ ከፎቶም ጀርባ ጽፍ እየውልሽ እና አንተ ከዚህ ነገር ውስጥ እንድትወጡ ፈልጋለሁ እየውል ስማኝ እኛ መጥፎ ሐሳብ የለንም የዶጉ እናት ዝም በይ እኛ ማንነትሽን እናውቃለን ስም ይራሙ ራሱ ሊያድንሽ አይችልም ገባኝ እሺ ወደ ካሜራው እያየሽ ይሄ የኔ ማስጠንቀቂያ ነው ማስጠንቀቂያ ነው ያልከው? ቆይ አንዴ አሁን ወደ ካሜራው ያያየህ ከዛ ራሙ ልክ ነው ያሳያል ምንድነው ራሞ 24 ሰዓት ከተማ ውስጥ አንድም ሰው አትገለም ገንዘብህን አገኝልሃለሁና ለሲላታር ትሰጣለህ ራሞ 24 ሰዓት አለኝ ገንዘቡን በዛ ሰዓት ካላገኘው እኔ ራሴ አደባባይ ላይ ጥይት ጠጥቼ ሞታለሁ
قوي مندنو اسكي نغرن يهن يال يموت سياسچن قال معناتنا مكناتو مني چگري تليس لونن ترابيزاو له اني نغوس كونغ بري سرا وست داغمنيا انداتگبا سرا مسرا كالچر كولين طيقين گن بسرا وست اتگبا لگنزب اني نين حلافينت يالبين سرا لسرابت اشي انگدي 12 ساعه ستچال گن با 12 ساعت است کالا گنی وطیت وی میونو یه دم جرات رامو آنتا آدبا وایلی بزوفی تا یه ستت اتا آب راو 12 ساوچ یه کتلو حال مالتنو رامو کذابو حالا کتمان بمولان دیوال یم بلی گبا قالوا نيت أبقى لنا قال تساكل كتموني أنا دون لورادة ميتشلونا قرال بس راتك واسوبا كيل أنا بون نسو سوچين دي قدلوا الفلقين أنا زي أسايو قرانا تيجين تمندنو أزي أقول أزاني أتم سالبنشي وين دمت تايوهون وين ما ننتن ودترون نت قير أتو ما زهار أندازي من ناقره سلفرهنو ميمسل لما نيون كابيتينو يعني نسو يقلوان نسو ساون دون كاتاس مسل باك كدكي كابا في تاسفرار راه چون نسو آن سووچن ياسفرار راه راس فريون كسونا بنياس راوست دمو ترو سولمون اونا تنيا دفرتني تايق سما اني بساعتو ليلو چند دايد قدولو لماسك امو كرير گنزبون اندياماتو توست اچون بفرات مولي چوالو بنگر اچلاي اندان دي እውነተኛ ድፍረት ማለት ሰይጣን ሆኖ መገኘት መቻልም ነው ራሞ ሆኖም ግን የሚበጅህን አንተ ታውቃለህ ማለት ያቃጠልከው ወንበር ላይ ለመቀመጥ ከዚህ በላይ ሌላ ጥሩ የሆነ ማብራሪያ አለ ሰይጣን ነው ራሞ ያ ፈጣሪ አለ من أدرس نقرأ على دوب. النزي مسكين سويش. بس أنفرتوا. يا إسطنبول ناوت أني أختم أشياء وستن. بس أشارة فترة غنزابون يوصلون صار الناقين يكبر. يا من فلقة ومن فلقة وثيلة لونج. بقول سؤال لا. برجع تاجينات كبيتهم ما يطاف. شاي بيتيد. أزالوا سويش ترى ختم وسوي أقوله. يا ختم ومقبل أنا موجا كيلا كار سويش راس كمط. شاي بيتون تتك ما سويشون دايفروا أركان نقرأشوا. እሺ በቃ ወንድም ማን ጋር ተከታታል ዶጉ በጠረጴዛው ዙሪያ ያሉት ብቻ ናቸው የሚያውቁት ለመርዳት ወደ ከተማው ለመምጣት ይፈልጉ ይሆናል ጠረጴዛ ላይ ያሉት አንዳቸው ልክ እንደኛ ለገንዘቡ እየቆመጡ ይሆናል ሰውየው ከኛ በላይ ያለውን ነገር አውቃል እሺ እናገኘው ወንድም ሲቤልን ከችግሯ ካላቀቀኳት በኋላ መለሳለሁ ሰዓቱ እየቆጠረ አ ዶጉ ለሰውየው አደጋ የደረሰበት አካባቢ ካሜራ እንዳለ ነገረው ምስሉ የተቆራረጠ ቢሆንም ግን እንደምናገኘው ነገረው እሱ ጥሩ ሐሳብ ነው ወንድም በደንብ ይሰራል እሺ በቃ ني سلام لنانتا فكامت قولي شايستن አቤት የኔ ውድ ሲቤል ስለዛ ነገር ከመጀመሪያው ጀምሮ ነገር ወንድሜ ያለፈው የራሙ መኪና ነው ምን እናድርግ ዶጉን ዛት ቶት ለሚሆነ ሄድ ዝም ብለ ለስለስ ስለሽ በማውራት ከዚህ ነገር አታመልጭ ማውናል ብቻ
እየሰማሁ ነው እኔ ፍቅር እየሰማሁ ነው ነገርኝ ሌላስ ምንም የምትለይ ነገር የለም አረ ባክሽ ለራሴ እዚህ ብዙ ችግሮች ነው ያሉብኝ ስለዚህ ይሄ ነገር ምን እንደሆነ በቶሎ መረዳት አለብኝ በቃ መጣው እሺ ኡፍ سمي اهم بدب بادامجي عند طرونا عند مطفو زين علي اباتي لما يتم يمطال مجمريا لا ساوقو اسغبوا አንቺ ምንድነው እዚህ ምን ሰራለሽ? ምን አገባ? ምንም ላያገባኝ አይችልም ትንሿ ማነሽ ምንድነሽ እዚህ ምን ሰራለሽ? ንገሪንና እንወቀው አንተ ራስህ ማነ? አይጥነ? አይጥ ግን ዝምብ ብለው ነው የሚጣበኝ። ይህ እንደዛ ከሆነ በቃ ከኔ ራቅ። አሁን ያባትና የልጅን ጉዳይ ለብቻችን እንፍታበት እሺ? ጂጂክ ልጅ ብዙ ማትደሰት ላናገር እኔ መጣሁት እና ከድሚያቸው በላይ የሚያወሩ ልጆች ደሞ አሉ። እሺ እሺ እናውራ ግን ቤቱን እንዴት ልታገኙት ቻልችሁ? ዲ ከማዛር ጥበቆች ነው ያወቁት እናቴ የራሙን አድራሻ ስትጠይቀው ሲነግራት እሷ ደሞ መልስ አልገባኝም ቆይ ስለምንድን ነው የምታወራው አለች። እኔ ግን ያላትን ነገር በሙሉ ሰምቻለሁ። ብራቮ የኔ ልጅ በእኔ ነው ወጣሽ አንበሳ። አይ እኔ የወጣሁት ባጉቴ ራሙን። እሺ ይሁን ወይኔ ጉዴ ማየ እየደወለች ነው አንሳው አናግራት። ምንድን ነው ቆይ ማናገር? እኔ እንጀል ነገር በላ ጠልፈ እንደወሰድከኝ ወይ የሚሆነ ነገር አለው? መጥለፍ አይሆንም። ሄሎ ወይዘሮ ዲልቨር አቶ ሀሰን ነኝ። አቶ ሀሰን? ራሱን አቶ ሀሰን አለ ልበል? እኔ ራሱ ግራ ገብቶኛል። ወይዘሮ ዲልቨር ልጅሽ ማለቴ ልጃችን ለማለት ነው። ያንቺ ልጅ አይደለችም ለማለት አይደለም እና የኔም ልጅ አይደለችም ለማለት አይደለም። ዲልቨር እባክሽን በስተት አትረጂ። አሳጥረውና ጂጄ ከናቀርብልኝ እንደሱ ይሻላል። ልትነግራት አልቻልክ? አልቻልኩም እባክሽ። ሄሎ እንዴት ነሽ የኔ ቆንጆ ውድናት? ጂጄክ ልትገየኝ ነው የምትፈልጊው? ጂጄክ ቀጣጥ ላይ ሆነሽም ግን ከቤት ተደብቀሽ ወጣሽ። ይሄ ምን አይነት ጥብጥብጥነት ነው? የእውነቴን ነው የምልሽ እገልሻለሁ ጂጂክ። እንዴ ተረጋጊ እና ደግሞ አደምጪ። ልጅሽ አሁን የችግሩ ዋናው ስር መሰረቱ ጋር ነው ሄደችው ማየ ገባሽ? እ ለምን ብለሽ ግን ጠይቀሽ ታውቂያለሽ? ስሚ ግን እንዴት እየባለክሽ እንደሆነ ታውቂያለሽ? ቆይ ግን እስከ መቼ ድረስ ነው አባቴ እንዳላናገር ልትከለክኝ ያሰብሽ ማየ? ወይ ስለፈጠረሽ አምላክ ጉዴ ዝም በይ። 18 አመት እስኪሞላኝ ድረስ ነው አይደል ማየ? እሺ 18 እንደሞላውኝ አባቴን ማናገር ጀምራለሁ። ከዛ በኋላ ወደ ቤት ተመልሼ አልመጣም እና ደግሞ መቼም ይቅራልሽ መቼም። እሺ ጂጂክ። እሺ በቃ ስልኩን ለሀሰን ስጪ። እንካል ታናግር ትፈልጋለች። አቲን ወይዘሮ ዲላ ስማኝ ጂጂክን በደንብ እንድትከታተላት እሺ? እንደዛ ማርክ ትችላለህ? አዋ በሚገባ። እሺ እኔ ወደዛ መጣለሁ። ማዛር ጂጂክ እዛ እንዳለሽ መቼም ማውቅ የለበትም። ትሰማኛለህ? በምንም ታምር እንዳያውቅ አለበለዚያ ሁለታችንን ምን ይገለል። ግልጽ ነው? ምንም አታስብ ገፍኝ ችግር የለም። አምላክ ሆይ ትግስቱስ ፈርቻለሁ። እንዴ ወዴ? እኔ እኮ ነኝ የፈታሁት። እሺ እኔ ወደ ቤት እንሂድ። ዝምቦ ዝምቦ አንተ አብረን ትመጣለህ? ይህ ጃምበር የሚሉ ሰውዬ እስኪመጣ ድረስ አብረን ትቆያለህ። ስማ ደግሞ በፍጹም በጥባጭ እንዳትሆን እሺ? አያስፈልግም፣ ይሄ የኛ አካባቢ ነው። አንተ ሂድ እና የተከበረ ውድ ወንበር ላይ ተቀመጥ። አምላኬ ሆይ ልጆች ሁሉ ሚጥሚጣ ሆኗል። በእኔ ሚሄድ
ማናት? ስማ ሰውዬ እኛ ምን ፈልገው ያለምንም ችግር ከዚህ ቦታ በፍጥነት መሄድ ነው። ማለት ያደጋውን ያየው ሰው ማን እንደሆነ ለጊዜው እሱን ብቻ ነው ማወቅ የምፈልገው። ምንም አታስብ የኔ ልጅ። አመሰግናለሁ። እና እዚህ ላሉትም ሰዎች ይሄን ነገራቸው። አደጋው የተፈጠረበት አካባቢ የጥበቃ ካሜራ ነበር፣ ምስሉ ግን የተቆራረጠ ነው። ለነግረው እየሞከርኩ ያለሁት ማን እንደሆነ እንደምናገኘው ነው። ስለዚህ ችግር ሳይፈጠር ቀድሞ ቢወጣ የተሻለ ነው ባይኔ። አደጋው ሲፈጠር ያየ ሰው ምን አይነት ችግር ይገጥመዋል? ሰብሰብ ያልኩን ስትነግራቸው ያየው ሰው ስለሆነ የተው በደም ይገቡ። እናገራለሁ እነግራቸዋለሁ። አመሰግናለሁ። ወንድሜ ይህ የካሜራ ስልት በደንብ ይሰራል? አዎ ይሰራል። ዶጉ፣ ስለተፈጠረው ነገር በጣም አዝነናል። አመሰግናለሁ። እኔ ማድረግ የምችለው ነገር ካለ? የለም። አለቃው የት ነው ያለው? ስራ ላይ ነው። እኔ መለግ ግን በእኛ 5% ላይ ችግር አይፈጠርም አይደል? እባክህ እንዲፈጠር አታድርግ። በዚህ ገንዘብ እቅድ ካወጣኝ ቆይቼ ገንዘቡ ሙሉ በሙሉ ጠፍቶ ስለ 5% አወራለን። በሊዱ እና ስራችሁ ስ ወንድሜ እነዚህን እንከታተላቸው። ራሙ ልክ ከሆነ እናጣራ። ስለዚህ ጭንቅላትሽ ለሽጉጥ ደቅኖ የነበረው ይሄ ነበር? አዎ፣ ግን ምንም አልፈራሁም ነበር። የኔ ራሞ ልክ ያስገባዋል ነው ያልኩት። አሁን እነ ነገርሽና ቆሚና ለኔ ሳትነግሪ ለምን ወደዛ እንደሄድሽ ብቻ ንገሪኝ። ራሞ ግን እየነገርኩኮ ነው። ይሄ እንደዚህ አበቃል ብዬ ስላልገመትኩ ነው። እና ውጤቱ ተገላቢጦሽ ሆኖ መገኘቱ ያለ ነገር ነው። ማለት እዛ ውስጥ አደጋ ይኖራል ብዬ ምንም አልጠበቅኩም። ልክ እንደ ሞተች የምታስመስል ሴት አለች። የትም ብናይ ሁሉም ቦታ አደጋ አለ። እሺ፣ የት ነው ያለችው? ቆይ የሆነ ነገር ሆነሽ ቢሆንስ? ግን እውነቱን ነገርኩኮ። አትንገሪኝ ሲበል። ምንም አትበይ። ለራሴ ችግር ውስጥ ነኝ። አንቺም ተጨማሪ ችግር ልትፈጥሪብኝ ነው? እየተከታተልሽ ያለውን ሰው አናውቅም። አዎ ልክ ነህ። ይኸው ሰይጣኗ አመጣች። በይ ንገሪኝ፣ ስለ ሰርዳን ጌስቶቹ ምን ታውቂያለሽ? አይ ብዙም አላውቅም። እንደዛ የሚባሉ አባላቶች አሉ። አባላቶች? አዎ አባላቶች። አዎ፣ እና ተቋሙ ሰውየው ብዙ ነገር ስላወቀ ነው ሊገሉት የቻሉት። እስቲ ምን እንደምናገኝ እንያ። አዎ ውዴ፣ ብናይ ይሻላል። ምንድን ነው የነገርኩሽ? አደጋ እንዳለው። ስለዚህ መኪና ውስጥ ገብተሽ ጠብቂ። እውነት የቤተሰቡ ድለኛ ሰው ነሽ ነሂር። ወንድ ብትሆኚ ስራሽ ድሮ ነበር የሚያበቃው። በቃ እንዳጠፋ 10 ጊዜ ተናገርኩ እኮ። ውዴ አታስወራት። በድጋሚ የይቅርታ ዜማዋን ታዜማለች እና እንድገላት ትገፋፋኛለች። መኪና ውስጥ ግቢ ግቢ። አንቺን ከዚህ በኋላ ማየት አልችልም። እንዳትንቀሳቀስ።